Я фаскам балбамас бүлгэ. Мэ презэс тивит загачур дэ юзэ бүлгэ. የተከበራችሁ በእግዚአብሔር አምሳያ የተፈጠራችሁ የሰው ልጆች በሙሉ በእያንዳንዱ በመሆናችሁ ይህንን የፕሬዘንስ ቴሌቪዥን ፕሮግራም የምትከታተሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። በክሪስ ባንድ ስም ለቅዱሳንና ለክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ ልንል እንወዳለን። ተነስቷል ተነስቷል። ከዘማሪዎች ጋር በመጎ ልጅ ያምልኮ ዝግጅት እንዲሁም ደግሞ መንፈሳዊ ዘት ያላችሁ ጨዋታዎችን አዘጋጅተን ወደ እናንተ ቀርበናል። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ተብሎ እንደተጻፈ በኢየሱስ ክርስቶስም የታደሰ አይምሮ እንዲኖረን ጸልያል። የታደሰ አመለካከት እንዲኖረን ጸልያል። ሰውን በፍቅር የምንወድበት የፍቅር ጉልበት እንዲበዛልን ጸልያል። እሱና